የኦሮሚያ ብልጽግና ደቡብ ክልልን ለመዋጥ እየተንደረደረ መሆኑን የሚያሳዩ መረጃዎች ወጥተዋል። ከኦሮሚያ ክልል የሚነሱ ታጣቂዎች የደቡብ ክልል ቀበሌዎችን እንዲቆጣጠሩ እየተደረገ ነው የተባለ ሲሆን፣ የኦሮሚያ ብልጽግና የሚያደርገው ይህ አይነቱ የወሰን መስፋፋት ከደቡብ ክልል በተጨማሪ አዲስ አበባን፣ አማራን፣ ሲዳማን፣ በጋምቤላ እንዲሁም በአፋር ክልሎች ላይ እየተተገበረ ይገኛል በሚል የወጡ መረጃዎችን በዜናችን ወደ እናንተ እናደርሳለን። ፈተናው የሚቀር አይደለምና ራሳችሁን ለፈተና አዘጋጁ ሲሉ ፕሮፌሰር ብርሃኑ ነጋ አስጠንቅቋል። ፕሮፌሰር ብርሃኑ ነጋ ፈተናው ለምን መጣ በሚል ከማማረር ነገሩ አይቀሬ በመሆኑ ሁሉም ስለ ፈተናው እንዲዘጋጅ አሳስበዋል። ፕሮፌሰሩ አይቀሩም ያሉት ፈተና ምን አይነት ይሆን? ለፈተናው ተዘጋጁ የተባሉትስ እነማን ናቸው? ምላሹን በዝርዝር እንነግራችኋለን። ህወሓት የሰላም ሂደቱ ላይ መሰናክል እየፈጠረ በመሆኑ ዓለም አቀፉ ማህበረሰብ ጫና እንዲያሳረፍበት መንግስት ጠይቋል። አቶ ደመቀ መኮንን ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር በተወያዩበት ወቅት ህወሓት የሰላም ሂደቱ ላይ መሰናክል እየፈጠረ በመሆኑ ዓለም አቀፉ ማህበረሰብ ጫና እንዲያሳርፍበት መጠየቃቸውንና ሌሎችም በውይይታቸው የተነሱ ነጥቦች እንመለከታለን። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። በመረጃዎቻችን ቀደም ሲል ካሰማናችሁ ጉዳዮች በተጨማሪ አልሻባብ በዘይት ጀሪካኖች ፎርማት ቦምቦችን ከሶማሊያ ወደ ኢትዮጵያ ለማስገባት እየሞከረ ነው መባሉ፣ ከኮንዶሚኒየም ቤቶች እጣ አወጣጥ ጋር በተያያዘ በቁጥጥር ስር የዋሉ ግለሰቦችን አስመልክቶ የነበረውን የዛሬውን የችሎት ውሎ እንዲሁም ሌሎች ጉዳዮችን በዝርዝር አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ፣ የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። የካሾጊ እጮኛ በመሐመድ ቢን ሰልማን የፈረንሳይ ጉብኝት ተቃውሟን ገለጸች። በፈረንጆቹ 2018 በኢስታንቡል የሚገኘው የሳውዲ ቆንጽላ አምርቶ እዚያው የተገደለው ጀማል ካሾጊ እጮኛው የነበረችው ሀቲስ ሴንጊዝ እንዲገደል ትዕዛዝ ሰጥቷል በሚል የሚከሰሱት የሳውዲ አረቢያው ልዑል መሐመድ ቢን ሰልማን የፈረንሳይ ጉብኝታቸው ላይ ተቃውሞ አሰምታለች። የካሾጊ እጮኛ የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን የእጮኛ ገዳይ ናቸው ያለቻቸውን መሐመድ ቢን ሰልማንን በሙሉ ክብር ተቀብለዋል ስትል ተችታለች። መሐመድ ቢን ሰልማን ወደ ፈረንሳይ አምርተው ትላንት ሐሙስ ከማክሮን ጋር በቤተ መንግስታቸው ከመገናኘታቸው ከሰዓታት በፊት በተመሳሳይ ሶስት ቡድኖች መሐመድ ቢን ሰልማን ካሾጊን በማሰቃየትና በመግደል ወንጀል ተባባሪ ናቸው ሲሉ ክስ መስርተውባቸዋል። ከከሳሾቹ መካከል አንዱ ዴሞክራሲ ለአረቡ ዓለም የተሰኘ ተቋም ሲሆን ተቋሙ መሐመድ ቢን ሰልማን የሀገር መሪ ስላልሆኑ ያለመከሰስ መብት የላቸውም ብሏል። የሂዩማን ራይትስ ዎች ባልደረባ ቤኔዲክት ጄነሮድ በበኩላቸው ማክሮን በመብቶች ላይ ያላቸውን ጠንካራና ተጨባጭ ቁርጠኝነት ሳያረጋግጡ የልዑሉን ወንጀል ለማረሳሳት ሞክረዋል ሲሉ ወንጅለዋል። ከካሾጊ ግድያ ጋር በተገናኘ የአሜሪካ ደህንነት ግድያውን አስመልክቶ በደረሰው ድምዳሜ ላይ የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሰልማን ግድያው እንዲፈጸም ውሳኔ ሰጥተዋል ብሏል። ልዑሉ ግን ያስተባብላሉ። የፌዴሪ መከላከያ ሚኒስቴር የበጀት ዓመቱን የሥራ ሂደት ግምገማ በማጠናቀቅ የ2015 በጀት ዓመት የሥራ ዕቅድ ላይ ውይይት አደረገ። በጦር ኃይሎች ጠቅላይ መምሪያ ለሁለት ቀን የተካሄደውን ዓመታዊ የዕቅድ አፈጻጸም ግምገማ የመሩት የፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ የ2014 ዓመት የሥራ ሪፖርትን ካደመጡ በኋላ ኢትዮጵያ የገጠማትን የህልውና አደጋ ለመቀልበስ ባለፈው ዓመት ውጤታማ ስራ ተሰርቷል ብለዋል። እንደ ተቋም ከፍተኛ የሀገር ሀብትን የሚያስወጡ የምርት ግብዓቶችን ከመግዛት ይልቅ አምራች ስራ ላይ በመሳተፍ ወጪን የመቀነስ ስራ መስራት ለበለጠ ግዳጅ ብቁ ያደርጋልም ሲሉ አክሏል። በ2015 በጀት ዓመት እቅድም በ2014 በጀት ዓመት የነበሩ እጥረቶችን የሚሞላ ስራ መስራት ይገባል ነው ያሉት። በአዲሱ በጀት ዓመት ቀዳሚ የሆነውን የዝግጁነት ስራ ከመስራት ጎን ለጎንም ተቋማዊ ኢንዱስትሪዎችን የማጠናከር በራስ አቅም ማምረትና የሰራዊቱን የመኖሪያ ቤት ችግር ለመቅረፍ ተጨማሪ አማራጮችን በመውሰድ ግንባታዎችን ማከናወን ያስፈልጋል ማለታቸውን የኢፌዴሪ መከላከያ ሰራዊት አስታውቋል። በውይይቱ ተካፋይ የነበሩ ሚኒስትር ዴታዎች፣ ጄኔራሎችና ከፍተኛ መኮንኖች ከባለፈው የበጀት ዓመት የተገኙ ውጤቶችን በማጠናከር በ2015 በጀት ዓመት ውጤታማ ስራ ለመስራት ውይይቱ አስተማሪ ነበር ማለታቸውም ተጠቅሷል። በሙስና ወንጀል በተጠረጠሩት የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ላይ ተጨማሪ 14 የምርመራ ቀናት ተፈቀደ። የፌዴራል ከፍተኛ ፍርድ ቤት የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር የነበሩት አቶ ምትኩ ካሳ ላይ በድጋሚ 14 ቀናት የምርመራ ጊዜም ፈቅዷል። ፍርድ ቤቱ በተመሳሳይ መዝገብ ጉዳዩ እየታየ ባለው ልጃቸው እያሱ ምትኩ ላይም ለፖሊስ 10 ተጨማሪ የምርመራ ቀናትን ሰጥቷል።
የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የምርመራ ቀኑን የፈቀደው ኮሚሽነሩና ልጃቸው ከተጠረጠሩበት የወንጀል ድርጊት አይነት ውስብስብነትና ልጁ ባህሪ አንጻር ቢወጡ ምርመራውን ያከብደዋል በሚል ምክንያት ነው። የፌዴራል ፖሊስ አቶ ምትኩን በቁጥጥር ስር የዋላቸው ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር ለእርዳታ የተዘጋጀን ምግብና ምግብ ነክ ያልሆኑ ቁሶችን ለግል ጥቅም አውሏል በሚል በሙስና ወንጀል በመጠርጠሩ መሆኑን አስታውቆ ነበር። ዛሬ ለሁለተኛ ጊዜ ፍርድ ቤት የቀረቡት አቶ ምትኩ ካሳና ልጃቸው ኢያሱ ምትኩ ተጨማሪ የምርመራ ቀናትን በተመለከተ በመርማሪ ፖሊስና በጠበቆቻቸው መካከል የተደረገውን ክርክር በአካል ተገኝተው ተከታትለዋል። ኢትዮጵያ ኢንሳይደር እንደዘገበው ስዊድን ለኢትዮጵያ መንግስት የምታደርገውን የገንዘብ ድጋፍ ልታቋርጥ ነው ተባለ። በአማራ ህዝብ ላይ እየደረሰ ያለውን የዘር ፍጅት በመቃወም የስዊድን መንግስት ለኢትዮጵያ መንግስት እያደረገ ያለውን የገንዘብ ድጋፍ እንደሚያቋርጥ አስታውቋል የሚለው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ይፋ ያደረገው መረጃ ነው። የስዊድን መንግስት የሰብአዊ ድጋፉን ብቻ እንደሚቀጥል ገልጾ ይህንንም ድጋፍ የሚያደርገው በአብይ አህመድ መንግስት በኩል ሳይሆን በዓለም የተራድኦ ድርጅቶች በኩል መሆኑን አስታውቋል ተብሏል። በአማራ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል በአውሮፓ ህብረት እንዲታይ ስዊድን ጥረት እንደምታደርግም የሀገሪቱ የውጭ ጉዳይ ሚኒስትርና ከፍተኛ ባለስልጣናት ገልጸዋል የተባለው ይኸውም ጥረት በሂደት ላይ መሆኑን ታውቋል ነው የሚለው መረጃው። ስዊድን ይህንን እርምጃ እንደምትወስድ የተገለጸው በስዊድን የሚኖሩ ኢትዮጵያውያን በኢትዮጵያ በአማራ ላይ እየተፈጸመ ያለውን ጅምላ ጭፍጨፋ በሰነዶች አስደግፈው አቅርቦ ሲያበቁ ሁኔታው ከተጣራ በኋላ መሆኑ ተነግሯል። የሰብአዊ መብት ተሟጋቹ ኢትዮጵያውያን ወንድማገኝ እጅጉ፣ አህመድ አሊ፣ ናኩራ ኤፍሬም፣ ዶክተር ትዕግስት መልሳቸው፣ ኤልያስ አባይነህ፣ ይልማ ሽኩር ለስዊድን የውጭ መንግስት ሰነዱንና ማብራሪያውን ባቀረቡ በጥቂት ቀናት ልዩነት ነው ቀደም ሲል የተገለጸው ውሳኔን የሀገሪቱ መንግስት የወሰነው። ኢትዮጵያውያኑ ከዚህ ቀደምም በኢትዮጵያ እየተፈጸመ ስላለው ብሔር ተኮር የመብቶች ረገጣና ግድያ ለስዊድን የህግ መወሰኛ ምክር ቤት ማሳወቃቸውን ነው ባልደራስ ይፋ ያደረገው መረጃ የሚገልጸው። አልሻባብ በዘይት ጀሪካኖች ፎርማት ቦምቦችን ከሶማሊያ ወደ ኢትዮጵያ ለማስገባት እየሞከረ ነው ተባለም። ታማኝ ምንጮች አስታወቁት በሚል በወጡት መረጃዎች መሰረት አልሻባብ በዘይት ጀሪካኖች ፎርማት ቦምቦችን ከሶማሊያ ወደ ኢትዮጵያ ለማስገባት እየሞከረ ነው። እነዚህ በቀላሉ ሊፈነዱ የሚችሉ ገዳይ መሳሪያዎች ናቸው ተብሏል። በኢትዮጵያና በሶማሊያ አዋሳኝ አካባቢዎች ደግሞ የጸጥታ ኃይሎች በተጠንቀቅ ላይ መሆናቸው ተነግሯል። አልሻባብ የውስጥ ድክመታችን በር እንደከፈተለት የተገለጸ ሲሆን ከድንበር ከተማ ወደ መሀል ለሽብር እንዳይዘልቅ የሚያሰጋ መሆኑም ነው የተገለጸው። የመንግስት መዋቅር አይታመንም፣ የመንግስት የፖለቲካ ፖሊሲ በራሱ በትልቁ ለውጭ ኃይሎች አሳልፎ ሰጥቶናል፣ በምስራቅ በኩል ኢትዮጵያውያንን አደራጅቶ አስታጥቆ ያዘመተብን አልሻባብ ለነገና ከነጎዲያም ትልቅ ስጋት ነው የሚለው ምኒልክ ሳልሳዊ ያስነበበው ጽሁፍ ነው። አልሻባብ ለሁለተኛ ጊዜ ዛሬም ጥቃት ከፈተ መባሉን የሚያነሳው ምኒልክ አሸባሪ ቡድኑ ከድንበሩ 4 ኪሎ ሜትር ርቀት ላይ መኖሩ እየተነገረ መንግስት ግን ዝምታን መምረጡንም ያነሳል። አልሻባብ ከኦሮሚያና ሶማሌ ክልል ወጣቶችን መልምሎ ሲያሰለጥን መንግስት እየሰማ ዝም ብሏል። ይህም ማለት መንግስት ዜጎቹን ለጥቃት አጋልጧል ማለት ነው የሚለው ምኒልክ ሳልሳዊ የመንግስት ዝምታ ከጥቃት በኋላ ቢሰበር ምንም የሚፈይደው ነገር የለም እየተባለ ሲሆን ከጥቃት በፊት መንግስት መከላከልን ሊለማመድ ይገባል የሚሉ አስተያየቶችም እየተሰጡ ነው። የመንግስት መዘናጋት በርካቶችን ለሞት ለመፈናቀልና ለቁስለት ለሰቆቃ እንደዳረጋቸው ተጠቅሶ መንግስት መሳሪያ ያልታጠቁት ላይ ጡንቻውን ለማሳየት እንደሚበረታ ሁሉ በአልሻባብ ላይም ሊፈጥን ይገባል ይላል ምኒልክ ሳልሳዊ ይፋ ያደረገው መረጃ። ፈተናው የሚቀር አይደለም ብለዋል ፕሮፌሰር ብርሃኑ ነጋ። ዩኒቨርሲቲዎችና ኮሌጆችም ተማሪዎቻቸውን እንዲያዘጋጁ አሳስበዋል። የመውጫው ፈተና በ2015 ዓ.ም መሰጠት እንደሚጀምር ተገልጿል። ይህም በተመለከተም ፕሮፌሰር ብርሃኑ ነጋ ማብራሪያ ሰጥተዋል። በሙሉ አቁማችን እየተዘጋጀን ነው፣ የሚቀር ነገር አይደለም። በ2015 የትምህርት ዘመን ማብቂያ ላይ ከዚህ በፊት እንደነበረው ዝም ብሎ ዲግሪ የሚሰጥበት ነገር ሀገሪቱን በጣም ክፉኛ ጎድቷታል የሚል እምነት አለን ሲሉ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ ተነግረዋል። የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋ አክሎም ይህንንም ከዩኒቨርሲቲ ፕሬዝዳንቶች፣ ከግል ኮሌጅ ፕሬዝዳንቶችና ኃላፊዎች እንዲሁም ባለቤቶች ጋር ከዩኒቨርሲቲ መምህራንና ተማሪዎች ጋር ሰፊ ውይይት ያደረግንበት ነው ሲሉ ገልጸዋል። ይህ ሀሳብ አዲስ አይደለም፣ አተገባበሩን አዲስ የሆነው የሚሉት ሚኒስትሩ ከዚህ በፊት ተሞክሮ ተቃውሞ ስለነበረ እንደቀረ ነው የገለጹት። የህግና የህክምና ትምህርቶች ብቻ አሁንም ድረስ እንዲሰጡት ተደርጎ ሌሎቹ ግን በሙሉ ትተውት ነበርም ሲሉ አክለዋል። ነገር ግን በአጠቃላይ ከከፍተኛ ትምህርት ጥራት ችግር ጋር በተገናኘ ምንም ልንወጣው የማንችለውና ያን ጥራት ለማስተካከል ዩኒቨርሲቲዎቹ በራሳቸው ባስተማሩት እንዲሁም ራሳቸው በሰጡት ፈተና ብቻ የሚለኩበት ሁኔታ ከጀርባው ያለ ጠንካራ የሞራል መሰረት ይጠይቃልም ሲሉ ተናግረዋል። ዩኒቨርሲቲዎቹ ራሳቸው ዲግሪ ስንሰጥ ለማህበረሰቡ ይሄ
ይሄ ነው እንዲህ ነው እንዲህ አይነት ትምህርቶችን ዕውቀቶችንና ክህሎቶች አሉበት ብለን ነው እየነገርን ያለ ነው። ከዚህ በፊት አንዱ የነበረው ችግር ማሳለፍ የሚባል ነገር ነው። ዝም ብሎ ማሳለፍ ተማሪዎቹ ከወደቁ የትምህርት ክፍሉን ድክመት ያሳያል በሚል ሲሰራበት የነበረው ነገር ምን ያህል ሀገሪቷ እንደጎዳት አሁን ለውይይት የሚቀርብ አይደለም ብለዋል። በዚህ ጉዳይ ላይ ባለፉት 7 ወራት በትምህርት ዘርፍ ከሚሰሩ የዩኒቨርሲቲ ፕሬዝዳንቶች፣ የግል ኮሌጆች ባለቤቶች እንደዚህ አይን ያወጣ የለም መሆን የለበትም የሚል ክርክር አልሰማሁም ነው የሚሉት ፕሮፌሰሩ። ሁሌ የምሰማው ለምን በእኛ ጊዜ፣ ለምን በአንተ ጊዜ፣ ለምን በሌላው ሰው ጊዜ የሚለውን ልትመልስ አትችልም፣ ይሄ ዝም ብሎ ደረቅ ክርክር ነው ሲሉ የትምህርት ሚኒስቴር ሚኒስትሩ የሚነሳባቸውን ተቃውሞ አጣጥለዋል። በአንድ በሆነ ጊዜ መጀመር አለበት፣ ምክንያቱም ከፍተኛ ትምህርት ተቋማት ጥራት ላይ እየደረሰ ያለው ጉዳት ሀገሪቱን ከፍተኛ ዋጋ እያስከፍላት ነው ያሉት ፕሮፌሰሩ፣ ይህን ዝም ብሎ ማለፍ አይቻልም፣ ያንንም ብለን ነው እየሄድንበት ያለ ነው ሲሉ ተናግረዋል። ለተማሪዎች ለወላጆችም ለቤተሰብም አንድ ዓመት የመዘጋጃ ጊዜ ሰጥተናል። ለኮሌጆችም ተማሪዎቻቸውን እንዲያዘጋጁበት ጊዜ ሰጥተናል። ይህን ጊዜ በደንብ ተጠቅመው ስራቸውን መስራት አለባቸውም ሲሉ አሳስበዋል። ይህ የመውጫ ፈተና የተማሪዎች ፈተና ብቻ እንዳልሆነ ከተማሪዎች በላይ የትምህርት ክፍሎች፣ የኮሌጆች፣ የዩኒቨርሲቲዎች ፈተና መሆኑን የሚጠቅሱት ዩኒቨርሲቲዎች ምን እያደረጉ ነው የሚለውን እንደ ትምህርት ሚኒስቴር ከዚህ የምናገኘው ወይንም የምንለይበት ነው ብለዋል። እነዚህ ኮሌጆች፣ ዩኒቨርሲቲዎች በእርግጥም ተማሪዎችን እያበቁ ነው ወይ ወይንስ የዲግሪ ወፍጮ ቤት እንደሚሏቸው ዝም ብሎ ጊዜ እያስቆጠሩ ዲግሪ የሚሰጡ ናቸው ወይ የሚለውን እንለይበታለን ሲሉ ነው ፕሮፌሰር ብርሃኑ ነጋ የተናገሩት። ስለሆነም አሉ ፕሮፌሰሩም፣ ስለሆነም የመውጫው ፈተና የሚቀር አይደለም። ሁሉም እንደማይቀር አውቆ የተሰጠውን የመዘጋጃ ጊዜ በደንብ ተጠቅሞ ትምህርትን በደንብ አስተምሮ በደንብ ማስጠንቶ ቢያዘጋጅ ነው የሚሻለው ሲሉ ነው ማሳሰቢያቸውን የሰጡት። ከኮንዶሚኒየም ቤቶች ዕጣ አወጣጥ ጋር በተያያዘ በቁጥጥር ስር ያሉ ግለሰቦች ላይ ፍርድ ቤት ተጨማሪ ምርመራ ጊዜ ፈቀደም። ከኮንዶሚኒየም ቤቶች ጋር በተያያዘ ከሁለት ሳምንት በፊት በቁጥጥር ስር ያሉት 8 ግለሰቦች ላይ በድጋሚ ፖሊስ 14 የምርመራ ቀናት ተሰጥቶታል። ለፖሊስ የምርመራ ጊዜውን የሰጠው ዛሬ አርብ ሐምሌ 22 የዋለው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። የምርመራ ጊዜ የተፈቀደባቸው ተጠርጣሪዎቹ የአዲስ አበባ ከተማ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮና የቤቶች ልማትና አስተዳደር ቢሮ ሰራተኞች የነበሩ ናቸው። ከተጠርጣሪዎቹ ውስጥ የአዲስ አበባ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ምክትል ኃላፊ አቶ አብርሃም ሰርሞሉ ይገኙበታል። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በዛሬው ውሎ ከፖሊስ የምርመራ መዝገብ በርካታ ስራዎች መሰራታቸውን ተገንዝበናል ብሏል። የወንጀሉ ውስብስብነት ተጨማሪ የምርመራ ጊዜ ለመስጠት ምክንያታዊ ነው ያለው የጊዜ ቀጠሮ ችሎቱ በዚህም መሰረት 14 ተጨማሪ የምርመራ ቀናትን ለመርማሪ ፖሊስ መፍቀዱን አስታውቋል። ምክትል ጠቅላይ ሚኒስትሩ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር ተወያዩ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመርን በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትሩ ለልዩ መልእክተኛው መንግስት ዘላቂ ሰላም እንዲሰፍን እየወሰዳቸው ነው ያላቸውን ልዩ እርምጃዎችን ገልጸዋል። በአፍሪካ ህብረት መሪነት በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አማካኝነት ለተጀመረው የሰላም ጥረት መንግስት ቁርጠኛ ነው ያሉት ምክትል ጠቅላይ ሚኒስትሩ መንግስት ለሰላም ድርድሩ ያለውን ቁርጠኝነት ለማሳየት ተደራዳሪ ቡድን አቋቁሞ ወደ ስራ ገብቷል ሲሉ መግለጻቸው ተዘግቧል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተኩስ አቁም ስምምነቱ ያልተገደበ ሰብአዊ እርዳታ ተደራሽነትና ሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየተወሰዱ ያሉ እርምጃዎች ተጠናክረው ይቀጥላሉ ሲሉ ለልዩ መልእክተኛው ገልጸዋል። መንግስት ለሰላም ድርድሩ ሙሉ ቁርጠኝነቱን አሳይቷል ያሉት አቶ ደመቀ የህወሓት ቡድን ግን በተቃራኒው እያሳየ ያለው አቋም ዘላቂ ሰላም ለማምጣት በአፍሪካ ህብረት መሪነት በሚካሄደው እንቅስቃሴ ላይ መሰናክል የሚፈጠር በመሆኑ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና ሊያሳርፍ ይገባል ማለታቸውን ዋልታ ቴሌቪዥን ዘግቧል። የህዳሴ ግድቡን የሶስትዮሽ ድርድር በተመለከተ ከልዩ መልእክተኛው ጋር በነበራቸው ውይይትም አቶ ደመቀ ኢትዮጵያ ድርድሩ በመርህ ላይ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ያላትን ጽኑ አቋም ገልጸዋል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር በበኩላቸው ዘላቂ ሰላም ለማምጣት መንግስት እየወሰዳቸው ያሉትን እርምጃዎች አድንቀዋል ይላል ዘገባውም። የሰብአዊ እርዳታ ተደራሽነት ላይ እየታየ ያለው ለውጥም አበረታች መሆኑን ተናግረዋል የተባለው የኦሮሚያ ብልጽግና ደቡብ ክልልን ለመዋጥ እየተንደረደረ ይመስላል ተባለ። ይህ የኦሮሚያ ብልጽግና ተግባር በተለይም በደቡብ ክልል በገሃድ እየታየ ነው የሚሉ መረጃዎች ወጥተዋል። ለአብነትም በአማሮ ልዩ ወረዳ ከምዕራብ ጉጂ የሚነሱ ታጣቂዎች 21 ቀበሌዎችን በከፊል የወረሩ ሲሆን 2 ቀበሌዎች ደግሞ ሙሉ ለሙሉ ይዘዋል።
ነዋሪዎቹ እንደሚሉት ታጣቂዎቹ በኦሮሚያ ክልል መንግስት እንደሚታገዙ ጠቅሰው አላማቸው የወሰን ማስፋፋት እንደሆነ ይናገራሉ ተብሏል። በተመሳሳይም በቡርጂ ልዩ ወረዳ እነዚሁ ከምዕራብ ጉጂ የሚነሱ ታጣቂዎች የወሰን ማስፋፋት እንቅስቃሴ እያደረጉ ይገኛል ነው የተባሉም። የልዩ ወረዳዎቹ ጉዳይ በቀጥታ የክልሉ መንግስት የሚመለከት ቢሆንም የክልሉ መንግስት ግን ህዝቡን መታደግ አልቻለም። ከ90,000 በላይ የተፈናቀሉ የኮንታ ማህበረሰቦች መጠለያ አጥተው በወረዳዋ መቀመጫ ከተማ ተጠልለው ይገኛሉ። በቅርቡ 3 ህጻናት በረሃብ መሞታቸውን ስማቸው እንዲገለጽ ያልፈለጉ የወረዳው ጤና ጽህፈት ቤት ሰራተኞች ተናግረዋል የሚለው የአማራ ድምጽ ዘገባ ነው። የኦሮሚያ ብልጽግና የሚያደርገው ይህ አይነቱ የወሰን መስፋፋት ከደቡብ ክልል በተጨማሪም አዲስ አበባን ጨምሮ በአማራ፣ ሲዳማ፣ በጋምቤላና በአፋር ክልሎች እየተተገበረ እንደሚገኝ የአማራ ድምፅ አሰባሰብኳቸው ያላቸውን መረጃዎች ዋቢ አድርጎ ዘግቧል።